ሰላም ሰላም ቅዱሳን በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንኳን ለጌታችን ኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። እንኳን ለበሻ ፋሲካ በዓል አደረሳችሁ። ያልኩኝ በጣም አጠር ያለች ቪዲዮ በዚህ ጊዜ አቀብላችኋለሁ። ዛሬ የማካፍላችሁ ቃል ከዕብራውያን ምዕራፍ ሁለት ላይ ነው የማካፍላችሁ። ዕብራውያን ምዕራፍ ሁለት ቁጥር 14 ጀምሮ እስከ 16 ድረስ አነባለሁ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ታስረው የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዘዋል እንጂ የያዘው የመላእክትን ዘር አይደለም ይላል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ኢየሱስ ክርስቶስ ሰውን ለማዳን ኃጢአቱ የጠፋውን ልጅ የጠፋውን ሰው ከእግዚአብሔር የራቀውን ሰው ለማስታረቅ ለማዳን ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው ሆኗል። ክብር ለጌታ ይሁን። ፍጹም አምላክ ፍጹም ሰው ሆኗል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ ይላል። ልጆቹ በስጋና በደም ስለሚካፈሉ እሱ ራሱ በስጋና በደም እንዲሁ ተካፈለ ይላል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ይላል። ክብር ለጌታ ይሁን። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ታስሮ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ በዚህ ጊዜ ወገኖቼ ከመቼም ጊዜ በላይ የሞት ፍርሃት ያለበት ጊዜ ቢኖር ይሄ ጊዜ ነው። በመላው ዓለም በሰባቱም አህጉራት ነጭ ጥቁር ሳይባል ደሃ ሀብታም ሳይባል ሰው ሁሉ በሞት ፍርሃት ነው ያለው በዚህ ቫይረስ ምክንያት እና ምንድን ነው ቀሩ የሚለው በሞት ፍርሃት ያሉትን ከሞት ባርነት ከሞት ቀንበር ነፃ እንዲያወጣቸው በስጋና በደም ተካፈለ ይላል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ይኸውላችሁ አንድ መጽሐፍ አለ። ጃን ኦውን የሚባል ሰው የጻፈው መጽሐፍ አለ። ምንድን ነው መጽሐፉ የሚለው? The Death of Death and the Death of Christ ይባላል። The Death of Death and the Death of Christ ምን ማለት ነው? በክርስቶስ ሞት የሞት መሞት። ክብር ለጌታ ይሁን። በክርስቶስ ሞት የሞት መሞት። ይኸውላችሁ ወገኖቼ በክርስቶስ ሞት ሞት ሞቷል። በጌታ በኢየሱስ ክርስቶስ ሞት ሞት ተገሏል። ስለዚህ በሞት ፍርሃት ያሉትን ሰዎች ነፃ እንዲያወጣ የመላእክትን ዘር ሳይሆን የአብርሃምን ዘር ይዞ ማለትም ስጋና ደምን ተካፍሎ ፍጹም ሰው ፍጹም አምላክ የነበረው ጌታ ፍጹም አምላክ የሆነው ጌታ ፍጹም ሰው ሆኖ መስቀል ላይ በመሞቱ ሞትን በሞት ገደለ። ክብር ለጌታ ይሁን። ስለዚህ ወገኖቼ የሞት ፍርሃት ወገኖቼ ተመቷል። የሞት ኃይል ተሰብሯል። በትንሣኤው በመስቀሉ ሞትና በትንሣኤው ጉልበት
ወገኖቼ የሞት ማውጊያ ተሰብሯል። የሞት ኃይል ተመቷል። ሞትን በሞት ገድለውታል። ሞትን በሞት መስቀል ላይ ግድግዳታችን ኢየሱስ ክርስቶስ ወገኖቼ ስለገደለው ለንፈራ አይገባ። ስለዚህ ወገኖቼ የሞት ፍርሃት ተመቷል። ለትፈሩ አይገባ። ኮሮና ቢበዛ በስጋ ቢገለን ኮሮና ቢበዛ በስጋ ቢገል እንጂ የኛ ነፍስ ሊገል አይችልም። ስለዚህ አትፍሩ። የሞትን ፍርሃት የኛ ጌታ ኢየሱስ መስቀል ላይ ገድሎታል። አትርሱ የቅድሙን ያልኳችሁን the death of death and the death of Christ የሞት በክርስቶስ ሞት ሞቷል። ስለዚህ አትፍሩ። ኢየሱስ ተነስተዋል። ደስ ይበላችሁ። ክብር ለጌታ ይሁን። ተባረኩ። ጸጋው ይብዛላችሁ። ያምላኬ ጸጋ፣ ያምላኬ ሰላም፣ ያምላኬ ቸርነት ከእናንተ ጋር ይሁን። ነፍሳችሁ፣ መንፈሳችሁ፣ ስጋችሁ በጌታ ሰላምና ጸጋ ይጠበቅ። ተባረኩ። ብሩካናችሁ በጌታ በኢየሱስ ስም።